ልጆች እኮ ስራ ይከፍታሉ። ልጆች እኮ የሥራ ድሎች ናቸው ይወለዱ። አሁን እኮ ሁሉም ደካማ የሆነ ልጅ አልወልድም ይያለ የእግዚአብሔርን ህግ ተቃወመ። ተቃዋሚ እኮ ነው፣ ተቃውሞ እኮ ነው። እግዚአብሔር ደግሞ እንግዳ ልጆች ካልተወለዱ ልጅ ካልወለዱትማ እኔም ይዛለው አለና ኑሮ ውድነቱን አመጥቶ አርከፈከፈው። አያችሁ ያከለከለና እሱም ከለከለነ። እኛ መከላከያ ያያለው ወሰዳችሁ ሴቶች፣ እሱም መከላከያ አምጥቶ ይኸው ራብ ላንቺና ለሱማ ችትበቃሻለ የኑሮ ውድነት አለ። ሲወደደውን ሰፋ አድርገን ምን ሰጠው ኑሮ በሰፊ እጁ ይሰጠነ ነበር። አሁንም ለሚወልዱት እየሰጣቸው ነው። ልጆች የቤት እድል ናቸው። ልጆች የስራ እድል ናቸው። ልጆች የደመወዝ እድል ናቸው። አከልክሏቸው። እነሱ ትጠቀማላችሁ፣ ሀብት ታገኛላችሁ፣ ትበላላችሁ። ሀብት ያለ በልጅ ነው። ልጅ በጣም የሚያስጨንቅ የሚያስቆርጥ መስሎ ነበር የሚታየነ። ልጅ ከወለዱ ሀብት የማይገኝ ቤት የማይገኝ ሁልጊዜ በኪራይ ቤት የሚኖር ልጅና እቃ ተሸክሞ ወዲያ ወዲህ ማለት ይመስለኝ ነበረ። አሁን ግን ተረዳሁት። የመድኃኒዓለም ቸርነት አለች። ልጆች ሲወለዱ እዘው ነው የሚመጡ። አላቸው ሀብት ከእግዚአብሔር። ከኛ እኮ አይደለም፣ ከእናት ከአባት አይደለም፣ ቁስ አይደለም። ራሱ እግዚአብሔር ለእያንዳንዱ ለፈጠረው ፍጥረት አስቀምጦለታል። እዚህ ዝም ብለው ባልሆነ ነገር ቀሩ እኮ ጠፉ እኮ። በክኒን መርፌ ለመውለድ መቆጣጠሪያ በሚባል መሳሪያ እየታጨዱ እኮ ነው። ማጭድ ክኒን ማጭን እየታጨዱ እኮ ደረቁ። የእግዚአብሔር ልጆች፣ የእግዚአብሔር አትክልቶች፣ ግልገሎች። ኧረ ተው፣ የእግዚአብሔርን ግልገሎች አንግደልበት። እግዚአብሔርን ግልገሎች እንጠብቅለት። ያለአባት እኮ አልተዋቸውም። ስትጨክን አባት ሲጨክን እንዴት ይሆናል? ይህ ቃል ግልገሎችን ጠብቅ ያለው ቃል የት ላይ ይረፍ ነው የምትሉ ህፃናትና ያልተጸነሱት ግልገሎቹ ናቸው። የተጸነሱት ግልገሎቹ ናቸው። የተወለዱት ግልገሎቹ ናቸው። አንተ የታደላችሁ የተቀደሳችሁ ናችሁ፣ ይተመርጣችኋል። ሴቲቱ ግን ምቀኛ ከሆነች ተንኮለኛ ከሆነች አካሏን ለእግዚአብሔር ከካደች አይሆንም። ያንተ መልክና አራያ እዚህ ላይ አይቀመጥም ብላ ከካደች እሷ ናት የምትጠየቅ። እንዲያው ተዘርቶላቸዋል፣ ገብሱ ተዘርቶላቸዋል። አሞቹ ወተት ይታለባሉ፣ ለእነሱ እኮ ነው። ራሱ እግዚአብሔር ያረባላቸዋል ለህፃናቱ ወተት እንዳያጡ። የሚጠጡት ወተት፣ የሚወጡት ቅቤ፣ እንቁላሉ። ዶሮዎችን እኮ የሚያረባቸው እግዚአብሔር ለህፃናት እኮ ነው። እንቁላል እንዲበሉ እኮ ነው፣ እንዳይርባቸው እኮ ነው። የላሞች ቅቤ፣ የላሞች ወተት ለማን ነው? ለህፃናት እኮ ነው። አዘጋጅቶ እኮ እየጠበቀ እኮ ነው። ቆላው በደጋው ያለውን ሀብት ንብረት እኮ የሚያዘጋጀው ለፍጥረቶቹ ስለሆነ ተስፋ እንዳንቆርጥ አደራችሁ። እኑኝ መድኃኒዓለምን እመኑት። ልጆች ሲወለዱ ቤት አለ፣ ንብረት አለ፣ ስራ አለ፣ ደመወዝ አለ፣ እድል አለ። ልንገራችሁ ሞልቷል። አዳኛ እድሉን ዘጋ ነው። እድለ ዘጊ እኮ ነው የአሁኑ ትውልድ። እድለ ዘጊ፣ እድለ ዘጊ። አልወልድም እያለች እድሏን ዘግታ ዘግታ ማልቅስ ጥቅም የለውም። እድልሽን አትዝጊ፣ እድላችን አንዝጋ። ዛታ ሰርዱ መቆጣጠሪያ አትውሰዱ ነው ግልገሎችን ጠብቁ ያለ። አትግደሉብኝ፣ ጠብቁልኝ። ጻናሱ ዘራው ዘር ይብቀል። የተዘራው ዘር እንደ ያለ ፈቃደ ስጋ ብቻ ነው እንዴ? እንደ እንስሳ ለመንጠላጠል ነው እንዴ ጋብቻው? ለዚህ እንደ ፈቃደ ስጋ ለማርካት እኮ አይደለም ጋብቻ። የሚዘራው ዘር እኮ መክኖ ሊቀር አይደለም፣ ቅል ነው። ከአዳኛ አንባዛም አንሞላም። ኧረ ተው ሙሉ እያለ ነው። ሙሉልኝ ምድሬን፣ ሙሉልኝ ምድሬን አለ። በእግዚአብሔር ጋር ጭቅጭቅ እንዳይፈጠር ሙሉልኝ እያለ ነው። እንሙላለት። እኔ እሞላለሁ፣ እናንተ ውለዱ ምድርን ሙሏት፣ እኔ ደግሞ ለእናንተ እሞላለሁ አለ። ወደዳችሁኝ ግልገሎችን ጠብቁ ይላል። ግልገሉን ታውቁታላችሁ? አንተ ግልገልክን ታውቀዋለህ? ስንት ገልገል አንቀግልሃል? አልወልድም እያልክ ያኮ ግልገል እኮ ነው። ትቀልገል ገልሃል። ንስሐ ግባ፣ ንስሐ እንግባ። እሱ የፈቀደው ዘር ይጸነስ፣ እሱ ያልፈቀደው ደግሞ አይሆንም እኮ ታውቁት የለ። ወደ ትምህርቱ እንሄዳለን። ትምህርቱ የትምህርቱን ርዕስ ልጆቼ ኑ ምሳ እንብላ፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ ልጆቼ ኑ ምሳ እንብላ ብሎ መድኃኔዓለም ቅዱሳን አባቶቻችን ሐዋርያትን ዳቦ አሳ በዳቦ እንደ መገባቸው ተምረናል። ከትንሣኤው በኋላ ማለት ነው። ይህ ከትንሣኤው በኋላ ያደረገው ታምራት ተብሎ እንደሚነገር አሁንም ርዕሱ ያው ነው። ደቂቄ ኑ ንምሳህ፣ ልጆቼ ኑ ምሳ እንብላ ብሎ
የተጠበሰውን አሳና ዳቦን ባርኮ ሰጥቷቸው በልተው ከራሃባቸው ድነዋል። እና ያርስ ለዛሬም ጭምር አብሮ መመሪያ መማሪያ ይሆነናል ማለት ነው። ኑ ምሳ እንብላ አለ። ያለፈውን የምሳውን ነገር ዳቦ ትኩስ ዳቦ ተዘጋጅቶ አሳው ተጠብሶ እሳቱ ደግሞ ነዶላቸው ቅዱሳን መላእክት አዘጋጅተው ቅዱሳን አባቶቻችን ሐዋርያት ተመግበዋል ብለናል። ዛሬ ደግሞ ከዚያው ቁጥር 15 ላይ ዮሐንስ ወንጌል ምዕራፍ 21 ምዕራፍ 21 ቁጥር 15 ላይ ጀምሮ እስከ መጨረሻው ተነባል። በቅዳሴ ጊዜ ምንድን ነው የሚለው? ወእምድኅረ መሱ ይቤሎሙ እግዚ ኢየሱስ ይቤሎ ነው ይቤሎ እግዚ ኢየሱስ ለስምዖን ጴጥሮስ ምሳ ከበሉ በኋላ ምሳ እንብላ ብሎ ምሳ ካበላቸው በኋላ ጴጥሮስን ጥያቄ ጠየቀው ይላል። ከምሳ በኋላ አብልቶ ጥያቄ አቀረበ። ጥያቄው የተጠየቀ ከሐዋርያት መካከል ለሊቀ ሐዋርያቱ ለቅዱስ ጴጥሮስ ነው ጥያቄው የቀረበለት። ከበሉ በኋላ ይሄ ቃል ቀላል አይደለም። ምሳ ከበሉ በኋላ እንዲህ አለው፣ ታፈቅረኒኑ ስምዖን ወልደ ዮና ፈድፋደ ምህሉ። የዮና ልጅ ስምዖን ካሉት ከሐዋርያት ከነዚህ መካከል ካሉት ሁሉ የበለጠ እኔን ተወደኛለህ አለው። ዋውሳ ስምዖን ጴጥሮስ ወይቤሎ እዎ እግዚኦ አፈቅረከ ለሊከ ተአምር ከማን አፈቅረከ። አቤቱ አዎ አቤቱ ጌታዬ ሆይ እወድሃለሁ እንጂ እወድሃለሁ፣ ከልቤ እወድሃለሁ፣ እንደምወድህም ደግሞ አንተ ታውቃለህ አለ። በጣም ትልቅ ኃይለ ቃል ነው። እንደምወድህ አንተ ታውቃለህ ማለት እኮ ቅዱስ ጴጥሮስ እግዚአብሔርን ከልቡ ይወደዋል፣ እንደሚወደው ደግሞ ምንም ጥርጣሬ እንደሌለበት እግዚአብሔር ያውቃል ብሎ ሲናገር እንዴት እንደሚወደው አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ። ይህ ትልቅ ኃይለ ቃል ነው። እንደማመልክህ አንተ ታውቃለህ፣ እንደማገለግልህ አንተ ታውቃለህ እንደማ እያለ ነው። ውስጡን ትወደኛለህ? አዎ እወድሃለሁ። ከወደድከኝማ ራእይ ቻባግዬ በጎቼን ጠብቅልኝ አለው። በጎቹ እንደሱ እንደ ባለቤቱ እንደ መድኃኔዓለም ክርስቶስ የሚወደዱ ስለሆኑ ፍቅሩን እኔን ከወደድከኝ በጎቼን ጠብቅልኝ፣ የምትወደኝ ከሆነ እነሱን ጠብቅልኝ። ወካየበ ይቤሎ ዳግመኛ ደግሞ አሁንም ስምዖን ወልደ ዮና የዮና ልጅ ስምዖን ትወደኛለህ አለው። ደግሞ አሁን ሁለተኛ አዎ ጌታዬ እወድሃለሁ አለው። የፍቅር ጥያቄ ነበር። መልሱም ጥያቄው የፍቅር ጥያቄ ነው፣ መልሱም የፍቅር ጥያቄ ነው። አዎ እወድሃለሁ ጌታዬ። ራእይኬ መሐስዬ ጠቦቶቼን ጠብቅልኝ ከወደድከኝ። አሁንም ሶስተኛ ጊዜ ስምዖን ወልደ ዮና ታፈቅረኒኑ አንተ የዮና ልጅ ስምዖን ጴጥሮስ ትወደኛለህ አለው። ወተከዘ ጴጥሮስ ጴጥሮስ አዘነ እንዲህ ሲለው እስመ ስልሰ ይቤሎ ሶስት ጊዜ መላልሶ ትወደኛለህ ስላለው ጴጥሮስ ደነገጠ። ወይቤሎ እዎ እግዚኦ አፈቅረከ ወለሊከ ተአምር ከማን አፈቅረከ። አዎ አቤቱ ጌታዬ እወድሃለሁ፣ እንደምወድህ አንተ ታውቃለህ፣
ከልቤ እንደምወድህ አንተ ታውቃለህ አለው። ወይሌሎ ራይቄ አባቤቴ ሶስተኛ ደግሞ እምትወደኝ ከሆነ ድልገሎችን ጠብቅልኝ አለው። የሶስት ጊዜ ጥያቄ የፍቅር ጥያቄ ተወደኛለህ ወደአለው ከወደድከኝ በጎችን ጠብቅ ተወደኛለህ አወደአለው ከወደድከኝ ጠቦቶችን ጠብቅ ተወደኛለህ አወደአለው ከወደድከኝ ግልገሎችን ጠብቅ አለው። ሶስት ጊዜ ጴጥሮስ ጌታን ክዶት ነበር በምሴተ ሐሙስ አላውቀውም ያለ ክዶ ነበርና አሁን አላውቀውም እንዳለ እንዳይቀር ሀልቡ ምን እንዳለ እየጠየቀው ነው። በምሴተ ሐሙስ ያን ጊዜ ጌታችን በተያዘበት ሰዓት ማታ ጴጥሮስ አብሮ ወደ ግቢው ሄዶ አንተ ከነዚህ አንዱ ነህ ብላ አንዲት ሲስጠይቀው አላውቀውም ብሎ ነበር። አሁን ደግሞ አንድ ሰው ሲጠይቀው አላውቀውም ነበር ብሎ ነበር። ደግሞ ብዙ ሰዎች ታውቀዋለህ ሲሉት አላውቀውም ብሎ ነበርና ጴጥሮስ አላውቀውም እንዳልክ ቀረህን? ከኔ እንደተለየ ልትቀር ነውን? አለና ሶስት ጊዜ መላልሶ ጠየቀው። አይ ጌታዬ፣ ያን ጊዜ እኮ ፈርቼ ነው እንጂ ጠልቼ አይደለም እንደማለት ነው። ያን ጊዜ አላውቀውም ያልኩ ፈርቼ ነው፣ ሰዎች ይገርፉኛል ብዬ ይሞቱኛል ብዬ አይሁድን ፈርቼ ነው እንጂ እወድሃለሁ። ልቤንማ አንተ ታውቀው የለ? ያን ጊዜም እኮ አላውቀውም ስልህ ባፌ ነው እንጂ በልቤ እኮ ከአንተ ጋር ነበርኩኝ፣ ፍቅሬ አይለወጥም አለው። እኔም ለዚያ ብዬ ነው ሶስት ጊዜ ትወደኛለህ ያልኩህ፣ ባፍህም በልብህም እንድትወደኝ ብዬ ነው። ያን ቀን በልብህ ትወደኝ ነበር፣ ባፍህ ግን ክደኸኝ ነበረ። እንዲህ አይባልም ጴጥሮስ፣ አይገባም። አፍም ልብም አንድ መሆን አለባቸው። በአፍ ክዶ በልብ ማመን አይጠቅምም፣ በልብ አምኖ በአፍ በካድ ደግሞ አይጠቅምም። ይሁዳ በልቡ ጌታን ክዶ በአፉ ግን መጥቶ መምህር እንደምን አደርክ ይለው ነበረ። በአፉ ያታልለው ነበር፣ ልቡ ግን ክዶት ነበር። ጴጥሮስ ደግሞ በልቡ ያምነዋል፣ በአፉ አላውቀውም አለ። ስለዚህ ጴጥሮስ ይሁዳ በልቡ እኔን ክዶ ጠልቶ በአፉ ስላታለለኝ አልተጠቀመም። አንተም በልብህ አላውቀውም ብለህ ክደህ በአፍህ ማን ነው በልብህ አምነህ በአፍህ አላውቀውም ካልክ ይህ ኃጢአት ነው። አፍኒ ወልብኒ ህቡረ ይመኑ፣ አፍም ልብም አብረው ነው ማመን ያለባቸው እንጂ በልብ አምኖ በአፍ መካድ አይረባም። በአፍ አምኖ በልብ መካድ ደግሞ እንዳሬዎስ መሆን ነው ይላል። እዚህ ላይ ለሁላችንም ትምህርት አለው። ያመነውን እግዚአብሔርን ጭንቅ ሲመጣ ሰይፍ ስናይ እሳት ነዶ ከእሳቱ ልንጥላችሁ ነው ቢሉነ፣ ሰይፍ ስለው በዚህ ሰይፍ አንገታችሁ ልንቆርጣችሁ ነው ቢሉነ፣ ከባህር ዳር ወስደው ከዚህ ሐይቅ ልናጠልቃችሁ ነው ቢሉነ፣ የታሰሩ አንበሳዎች ካሉበት ወስደው ለዚህ አንበሳ ልንሰጣችሁ ነው ቢሉነ፣ ለጊዜው በልባችን አምነን በአፋችን ግን እንክዳለን ማለት አይገባም ማለት ነው። ሰማዕትነት ክርስቲያን ማለት አንድ ጊዜ ካመነ በኋላ በልቡም በአፉም አንድ አድርጎ ያመነውን እግዚአብሔርን መካድ የለበትም። ፈተናም ቢመጣ ፈተናውን በሃይማኖት እውነቱን ተናግሮ ነው ማለፍ እንጂ ለጊዜው ላምልጥና ኋላ እንደገና አምናለሁ ማለት አይገባም። ምክንያቱም ቅዱሳን አባቶቻችን ሐዋርያት፣ ሰማዕታት ይህ ቀርቦላቸው ለጣዖት ስገዱ፣ ፈጣሪያችሁን ካዱ፣ ወርቅ ብር ብዙ ሀብት እንስጣችሁ እያሏቸው አይ ለወርቅ ለብር ብለን ፈጣሪያችን አንክድም፣ ለጣዖት አንሰግድም ብለው እነ ቅዱስ ጊዮርጊስ ሰባት ሶስት ጊዜ የሞተ ሰማዕታት በእሳት ተቃጠሉ በዚህ ነው አንክድም ብለው ነው። እና
መካዳ ያስፈልግም በልብም ባፍም አምኖ እግዚአብሔር ማዓቱን እንዲያርቀው መጸለይ ነው የሚገባ እና ቅዱስ ጴጥሮስ ሶስት ጊዜ እወድሃለሁ እወድሃለሁ አለው በጎችን ጠብቅ ነው የተባለ እንግዲህ ሳምግለት እንደተማርነው ሐዋርያትን ሲመርጣቸው ጴጥሮስና ወንድሙን ሲመርጣቸው ምንድነበል ያላቸው ከዛሬ ጀምሮ ሰው ነው እንጂ የምትይዙ አሳትይዙ ማለት ያላቸው አዎ ያንን ቃል ያጸደቀለት ነው ታውቃለህ ስምዖን ጴጥሮስ እዚህ ለሃል ከባህሩ አጠገብ አሳ ስታሰግሩ ተከተሉኝ ስላችሁ ከዛሬ ጀምሮ ሰው ነው የምትይዙ እንጂ ሰው ነው የምትሰበስቡ እንጂ አሳ አይደለም ብዬ ነበር አንተ ግን ይህን ረስተህ አሳ ልታሰግር ወደ ጥብርያዶስ ወንዝ ባህር ሄድክ ግን አላገኛችሁም እኔ ካዘዝኩት ትእዛዝ ስለወጣችሁ እኔ በቀኝ በኩል ጣሉት ስላችሁ አሳ አገኛችሁ በሉ አሁን በልታችኋል ጠግባችኋል እንግዲህ ካሁን ሰዓት ጀምሮ መመሪያ ሰጣችኋለሁ አላችሁ አብልቶ ማዘዝ ያለ ነው ሳያበሉ ማዘዝ አይገባም ሸርፎ ያላጎረሱትን ቀዶ ያላለበሱትን ልጅ ቢያዙት ይሻይልም ህፃናትን ስታዙ አብልታችሁ ዘዙ ይላል መድኃኒዓለም ክርስቶስ ለነ ጴጥሮስ አሳውን ዳቦውን ካበላ በኋላ በል በጎችን ጠብቅ ወደ በግ ጠባቂነት እንካ ምሳህን እንካ ገሳህን ይላሉ አባቶቻችን እረኛውን ከመውጣቱ በፊት በጎቹ ገና ከጋጡ ሳይወጡ እናቱ ግጥም አድርጋ ቁርሱን ታበላዋለች ሆዱ ይሞላል ያዋላ ና ልጅት ለዋለች በጎችን ጠብቅ አውሬ እንዳይነጥቃቸው ሌባ እንዳይሰርቃቸው ጧታ ታብዛ ወዲያ ወዲህ አትበል እንደዚህ በጎች በሰላም ጠብቀህ የለመለመ ሳር የጠራው ሃ ካለበት ወስደህ አብላቸው አጠጣቸው ስትሎ እሺ እማዬ አባቱም ሲነግረው እሺ ለምን ሆዱ ሞልቷላ ጥሩ አርጋ እናቱ አብልተዋለች ካልበላ ግን ምንድን ነው የሚል ይጥመዘመዛል እንዲባይልም ይጥመዘመዛል አልበላማ ሳያበሉ ማዘዝ አይገባም ይሄ ስርዓት ነው ሰራተኞችም ቢሆኑ ልጆችም ቢሆኑ አብሏቸው አብልቶ ነው ማዘዝ ሳያበሉ ይህን ስራ አይባልም እንዲያውም ምንም ገንዘብ ቢከፈላቸው የቀን ሰራተኞችን ምሳ አብሏቸው ምመናን እዘኑላቸው አብልታችሁ ነው ማሰራት ለዚህ ነው መድኃኒዓለም አብልቶ ነው ጴጥሮስን በግ ጠብቅ ያለው እኮ ስርዓት ያስተማረ እኮ ነው አብልታችሁ አጠጥታችሁ መግባችሁ ሰራተኞችን አሰማሯቸው ስራ ስጧቸው ደስ ይላቸዋል ስራውን በደንብ ይሰራሉ አይጥመዘመዙም ሳይበሉ ሳይጠጡ ቢያዟቸው ግን በጎችን አውሬ እንዲነጥቃቸው እያዩም ዝም ይላሉ አንዳንዱ ያልበላ ሆዱ የራበው እያዩም ዝም ይላል ስሙም እንደኛ ይባላል በጎቹን ማይጠብቅ እረኛ ስለዚህ ነው እንግዲህ ስርዓት እያስተማረ ነውና ምዕመናን ለሰራተኞች ምሳ ብሏቸው ለቤት ሰራተኞች ብቻ ሳይሆን ግንብም ለምታሰሯቸው ሌላም ለምታሰሯቸው ለቀን ሰራተኞች ምሳ ብሏቸው አንዳንዶቹ ያበላሉ ጥሩ ነው አንዳንዶቹ ደግሞ እዚያው ገንዘቡን ይዞ ይሂድ እንጂ ይላሉ የለም አበሰለው ነው ጥሩ ያም አጥሬ ገንዘብ ምን ገና ሂዶ ምን ብሎ ገዝቶ ነው የሚበላ ከቻላችሁ ማለት ነው ግዴታ የለውም ታዟል ብላችሁ እንዳትጨናነቁ ከቻላችሁ ምሳ ብታበሏቸው መድኃኒዓለም ክርስቶስ ሐዋርያትን ምሳ ብልቶ ነውና ያዘዛቸው ምሳ ብልቶ ነውና ወደ ስራ ያስተማራቸው እናንተም እንደሱ ስርዓቱን ብትጠብቁ በረከት ታገኛላችሁ ለማለት ነው ጴጥሮስን አሳ አይደለም ሰው ነው የምትሰበስ የምትጠብቁለት ነበርና ካሳ አስጋሪነት ወደ በግ ጠባቂነት አስተላለፈው የስራ ለውጥ አደረገ ቀድሞ ምን ነበር የሚጠብቅ ማሚስ ምን ነበር አሳ ዛሬ ደግሞ ምን ጠብቅ ተባለ በግ
ከአሳጥ ማጅነት ወደ በግ ጠባቂነት ምን ለውጣለው ታዲያ? አሁንም እኮ ከስራው አልወጣም ግን ምስጢር አለው። በጎች አባቶች ድልገሎች የተባሉ በቁሙ በጎች አይደሉም በጎች አይደሉም ባጭሩ ምመናን ናቸው። ያመጣው ነው አሁን ወደ ምመናን የሱን አባትነት የምመናንን ልጅነት ምመናንን ማን እንደሚጠብቃቸው። በነገራችን ላይ መድኃኔ ዓለም ክርስቶስ በጎቼ ጠቦቶቼ ግልገሎቼ ያላቸው ምመናን ናቸው። በጎቼ ያላቸው አባወራዎች እመወራዎች አባቶችና እናቶች ናቸው። አሁን እናንተ እዚህ ያላችሁ ትላልቆቹ የወለዳችሁት ቤት ንብረት ያላችሁ ወልዳችሁ ከብዳችሁ የምትኖሩ እናንተ በጎች ተብላችኋል። እንኳን ደስ ያላችሁ። መድኃኔ ዓለም በጎችን ጠብቅ ያለ እና እኔና እናንተ ነው። እንዴት በጋለን ልንል እንችላለን። ጠቦቶችም ያላቸው ወጣቶች ናቸው። በበጎች በታላላቆች በጎች የተመሰሉ በወንዶች በጎች ወንዶች ምዕመናን በሴቶች በጎች ሴቶች ምዕመናን ናቸው። በጠቦቶች ደግሞ በወንዶች ጠቦቶች የተመሰሉ ወንዶች ወጣቶች ክርስቲያኖች ምዕመናን ናቸው። በሴቶች ጠቦቶች በጎች የተመሰሉ ደግሞ ሴቶች ወጣቶች ምዕመናን እናንተ ናችሁ። ወጣቶች ግልገሎችን ጠብቁ። ሶስተኛው ደግሞ በግልገሎች የተመሰሉ ግልገሎችን ጠብቅ ያላቸው ህፃናት ናቸው። አሁን መጥተው የለ የመድኃኔ ዓለም ግልገሎች አሉ። ተዋምታቸዋቸዋል አምጧቸው። እንዴ እሱኮ ጴጥሮስን ጠብቅ ሲል ህፃናትንም አብሮ እኩል አለያቸው አለያቸው። ግልገሎችን ጠብቅ ብሎ ህፃናቱን አቁርብልኝ አስተምርልኝ ጠብቅልኝ ማለት ነውና እና ግልገሎቹ እዚያ ቁጭ ብለዋል። አሁን ህፃናት የታዘሉት ሁሉ ህፃናት ወዲያ ወዲህ የሚሉት ህፃናት እነዚህ ናቸው። ግልገሎቹና እያዛቸዋቸው ነው። ግልገሎቹን አምጧቸው ከቤት ታቸዋቸው አትምጡ። ለምን? እረኛ ተመድቦላቸዋል። ለወጣቶቹም እረኛ ለግልገሎቹም እረኛ ሲመድብ ቀሳውስትን ጳጳሳት ጀምሮ ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ምዕመናንን ጠብቅልኝ። እንዴት በጎች ተባሉ ይባል? በጎች በጣም ደጎች ስለሆኑ ምዕመናን በበጎች የተመሰልንበት ምክንያት ትልቅ ምስጢር አለው። ኃጥአንን በፍየል ይመስላቸዋል፣ ጻድቃንን በበጎች ይመስላቸዋል። አሁን እኛ በበግ ነው የመሰለን በበጎች። በጎች ደጎች ናቸው። በጎች ደጋጎች ናቸው፣ የተባረኩ ናቸው፣ አያስቸግሩም። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ምዕመናን ሁሉ በበጎች ይመስላሉ። ከበጎች አንዱን ላንሳ፣ ብዙ ነው ታሪኩ። ግን በጎች አንድ ጊዜ ቀበሮ ተኩላ ሲያስደነግጣቸው ግር ብሎ ይሄዳሉ፣ ግር ብሎ ይሄዳሉ። ከሄዱ በኋላ አይመለሱም። በግ ከመረረ የሰው ልጅ ከመረረ አይመለስም የሚባል አባባልም አለ። እንደዚሁም ጻድቃን አባቶቻቸው፣ እናቶቻቸው፣ ወንድሞቻቸው፣ እህቶቻቸው ሲሞቱ ይመንናሉ። ከመነኑ በኋላ ወደ ዓለም አይመለሱም። ቆራጦች ናቸው። ስለዚህ ምዕመናንም በሃይማኖታቸው ጠንካሮች ናቸው። ሃይማኖታቸውን ጠብቀው ስለሚይዙ በሃይማኖታቸው ምግባራቸውን ስለሚገልጹ በበጎች ተመስለዋል። በግ ደግሞ እረኛ ስለሚያስፈልገው ምዕመናንን በጎች እንዳለ ሐዋርያትን ደግሞ ምን ብሏቸዋል? እረኞች። አያችሁ? አንጻር
ምመናን ብቻ በበግ ተመስለው የቀሩ አይደሉም። ጠባቂዎቻቸው ሐዋርያት፣ ጠባቂዎቻቸው ካህናት፣ ቀሳውስት በምን ተመስለዋል? በረኞች ተመስለዋል። ለዚህ ነው ጴጥሮስ አንተ እረኛ ነህና በጎችን ጠብቅ ያለው። ጠባቂ ስለሚያስፈልግ ነው። እንዴው አልተወንም ሲናገር ይያድገኩሙ ጓለማውታ ትኩኑ እናንተ ወላጆች እንደሌሏቸው ህፃናት አልተዋችሁም። ጠባቂ አባቶችን ሰጣችኋለሁ ብሎ አስተምሯል። ጴጥሮስን እረኛ አድርጎ ሲሾመው መላውን ሐዋርያት እንደ ጴጥሮስ የምዕመናን አባቶች የምዕመናን እረኞች እንዲሆኑ ሹማቸዋል። እረኛና በግ አብረው ነው የሚኖሩ፣ ቀንም ሌትም አይለያዩም። እረኞች በጎቻቸውን ቀን ሲጠብቁ ይውላሉ፣ ወደ ቤት ይዘው ይመጣሉ። ከቤታቸው አግብተው ሌሊትም ሲጠብቋቸው ነው የሚያድሩ፣ አይለያቸውም። ካህናት ምዕመናንም ቀንም ሌሊትም ይጠብቋቸዋል። ቀን እንዳሁኑ ቤተ ክርስቲያን ሲመጡ ያስተምሯቸዋል፣ ያጠምቋቸዋል፣ ያቆርቧቸዋል፣ ንስሐ ይሰጧቸዋል፣ ኃጢአት እንዳይሰሩ ይጠብቋቸዋል። ልጆች ኃጢአት አትስሩ ብሎ አንድ መምህረ ንስሐ የንስሐ አባት የንስሐ ልጆቹን ይጠብቃል። ባላደራ ስለሆነ ለጴጥሮስ በጎችን ጠብቅ ስላለው ካህናት መምህራን ንስሐ የንስሐ አባቶች ምዕመናንን በደንብ መጠበቅ አለባቸው። በምን ሌሊት ደግሞ በጸሎት ያስቧቸዋል፣ በጸሎት ያስቧቸዋል። የንስሐ ልጆቻቸውን ስም በጽሑፍ በዝርዝር ይዘው የወንዶችን ጠብቃቸው፣ ሴቶችንም ጠብቃቸው ያሉ ህፃናትንም ጭምር በጸሎት ያስባሉ። እንዳይርባቸው እንዳይጠማቸው ካህናት ምዕመናንን ያበላሉ፣ ያጠጣሉ። ምን ያበላሉ? ምን ያጠጣሉ? ቅዱስ ስጋውን ክቡር ደሙን ያቀብላሉ፣ መንፈሳዊ ምግብ ይመግባሉ። ይሄ ነው ምዕመናን ከቅዱስ ስጋው ከክቡር ደሙ እንዳይርቁ እንዳይለዩ መምህረ ንስሐ የንስሐ አባት ኃጢአት ሰርተው እንደሆነ መክሮ አስተምሮ ወደ ንስሐ እንዲገቡ አድርጎ ከኃጢአት ለይቶ ንጹሕ አድርጎ ለስጋው ለደሙ ያበቃቸዋል። ጠባቂ ማለት ይሄ ነው። ህፃናትን ወጣቶችን እንጠብቃለን፣ ወጣቶችን ደግሞ መምህረ ንስሐ ካህናት ቀሳውስት አው ከህፃንነታቸው ጀምሮ እየመከሩ እያስተማሩ ጥበቃ ያስፈልጋቸዋል። በተለይ ግልገሎችን ጠብቅ ማን ነው? ወጣት ጠቦቶችን ጠብቅ። ጠቦቶች የተባሉ ወጣቶች ናቸው። ወጣትነት አስቸጋሪ ነው። የወጣትነት ጊዜ ብዙ ፈተና ያለበት ዘመን ነው። ብዙ ፈተና፣ ከባድ ፈተና ያለ በወጣትነት ነው። ወጣትነት ያየውን ነገር ሁሉ የሚያስመኝ ዘመን ነው። ለዝሙት ይዳርጋል ወጣትነት፣ ለስርቆት ይዳርጋል ወጣትነት፣ ለፍቅረ ነዋይ ይዳርጋል ወጣትነት። ገንዘብ ገንዘብ ልሰብስብ ያሰኛል፣ ልብላ ልጠጣ ልልበስ ያሰኛል። እና ይህ ወጣትነት እድሜ ፍላጎቱ ብዙ ስለሆነ ጠባቂ ያስፈልገዋል። ተው ልጄ፣ ተይ ልጄ፣ የወጣትነት እድሜህን በትዕግስት ያዘው። ድንግልናህን ጠብቅ፣ ድንግልናሽን ጠብቂ። ንጽህናህን ጠብቅ፣ ንጽህናሽን ጠብቂ። ከስርቆት ከሐሰት ራስክን ጠብቅ፣ ታገስ። ከዝሙት ራስክን ጠብቅ። ለጋብቻ እስከምትደርሽ ድረስ አትቸኩል አትቸኩይ ብሎ መምህረ ንስሐው
ወጣቶችን ይመክራል ያስተምራል ምን ስለአለ መዳን ያለም ክርስቶስ ጠቦቶችን ጠብቅ ስለተባለ በጠቦት በጎ የተመሰሉት ወጣቶች ናቸው አሁንም ያስፈልጋል እንደገና ግልገሎችን ጠብቅ ስለው ደግሞ ጻናት ነው እንዴት ነው የሚጠብቃቸው ጻናት ገና ሳይጸነሱ ከጋብቻ ጀምሮ መምረን ሳው ህፃናትን ይጠብቃል ይንከባከባል እንዴት አድርጎ ሲተጫጩ ሲጋቡ ባልና ሚስት የሰርጉለት ከሰርጉም በኋላ መምሩ ሰባኪው መምረን ሳው ሁለቱን አንድ አድርጎ በሉ ልጆች መጀመሪያ ይመርቃቸዋል ለፍሬ ያብቃችሁ ላይናችሁ ማረፍ የሚሆኑ ልጆችን ይስጣችሁ ውለዱ ክበዱ አይደል ምርቃኑ ውለዱ ክበዱ መልካም ፍሬዎችን ይስጣችሁ ብሎ ሲመክራውን ህፃናት እንዲወለዱ እየተጠበቁ ነው ለወላጆቻቸው ምክር እየተሰጠላቸው ነው እንዲወልዱ ማለት ነው ገልገሎችን ጠብቅ ከዚያ በኋላ ደግሞ ህፃናቱ ሲጸነሱ ጽንሳት አስወርዱ ንስሐ አባቱ መምከር አለበት ጽንሳት አስወርዱ እግዚአብሔር ነው የሚመግባቸው ህፃናትን ከተወለዱ በኋላ ደግሞ አንዳንዶቹ አጣን ብለው ሚጥሏሉ ህፃናትን አትጣሏቸው ጠባቂዎች ነን አሁን ለሚጽንስ ስለሚያስወርዱ ወልደው ለሚጥሉ እኛ ተጠያቂዎች ነን የቤተክርስቲያን መሪዎች ኃላፊዎች ምክንያቱም አልመከርንም አላስተማርንም ለወጣቶቹ ጸንሰው ጽንስ ማስወረድ ኃጢአት መሆኑን አልነገርናቸው ስተቱ የኛ ነው ወልደው ደግሞ እንዳይጥሉ መምከሩ የኛ ነው ይሄን ሳንመክራቸው ቀርቶ ኃጢአት ቢሰሩ እነሱም እኛ ምን እንወቀሳለን መምከር አለብን እስቲ እንደው ትንሽ ነካ እናድርገው ምመና አሁን ጽንስ ማስወረድ ሀምን የመጣ ነው ይባል ችግር ነው ከችግር የመጣ ነው ወይ ጽንሱ በጋብቻ ሳይሆን ቀርቶ ይሆናል ወይ ደግሞ ወልጄ ምን አበላለሁ ማለት ይሆናል ይህ ሁሉ ስተት ነው ቀድሞ ነው መጠንቀቅ እንጂ ከተጸነሰ በኋላ ጽንስ ማስወረድ አይገባም የሚያሳድገው እሱ ነው ተዛለ የመድኃኒዓለምን ታምር እስቲ ወጣቶች አዳምጡ በይሰሙን በዚህ ወራት መድኃኒዓለም ያደረገውን ታምር ስለ አንዲት ነፍሰ ጡር ልንገራችሁ አሁን ባለፈው ነው መታ የነገረችኝ እንግዲህ ይሄ ዓለም መቼም አስቸጋሪ ነው ወጣትነት ቀድም እንዳልኩት ፈተናዎች አሉና አንዲት ወጣትና አንድ ወጣት ያው ተዋወቃሉ በዚያው ደግሞ እንደ እግዚአብሔርም ፈቃድ ባይሆን ተስልቆት በግብር ተዋወቁ ያ ጽንስ መጣ ጸነሰች ከመጽነሷ በፊት ቤተሰብ ሊያስተዋውቅ እሷም ቤተሰባ ልታስተዋውቅ ተነጋግረው ነበር አሁን ቤተሰብ ሳይተዋወቅ ገና ጽንሱ ቀደመ መጣ ከዚህ መካከል ወንዱ ሸሻት እንደው ወንዶችን ምከሯቸው በእውነት ወንዶች መሸሻ ያስፈልግም ማቀረብ ነው እንጂ መሸሽ ነውር ነው በእግዚአብሔር ዘንድ ያስጠይቃል ሸሻት ራቀ ጨነቃት እንግዲህ በቤተሰብ አልታወቀም ያጽንስ እሷናት የምታውቀው ቤተሰብ እዚያ ላይ እንዴት ነው ሊላት ነው ልትጠየቅ ነው ለምን እንዲሆነ ልትባል ነው እሷም ደግሞ ህጋዊ ባልሆነ ነገር ስትጸንስ ለጊዜው አንገት ያስደፋል ትፈራለች ታፍራለች እና ስልክ መደወሉን ሲያቆም ስደውልለት ከእንግዲህ በኋላ ጭራሽ ፊቲሽን አላይም ስልክም እንዳደውል ብሎ በቃል ማስጠንቀቂያ ሰጣት ነፍሰ ጡር ናት እኮ ዘመዶቿ ግን አላወቁ ምን አማራጭ አላት ምናን ምን ታድርግ ያቺ ልጅ ጨነቃት ጽንሱን ላስወርደው ወይስ ታንቄ ልሙት ምን ላድርግ እያለች ተጨነቀች ስትጨነቅ መድኃኒዓለም ቸር አይደለ ሂጅ ወደ ቤተክርስቲያን ብሎ ሹካላት
አሁን በቅርቡ ነው ካለች ማውንት ኖራለች ወለተ ገብርኤል ትባላለች መጣች እዚህኛ አገኘዋት ታለቅሳለች በመንተውን ዋ በዚህ በዚህ ፈሳል ምን ሆነሽ ነው አልኳት እንዴ እንዲሁኝ ከቤተሰቦችም አፍር ያለው አሁን እንዳልነግራቸው እሱም ሸሸኝ ከዳኝ ለዚህ ምን ላድርጋለችና ከብለል ከብለል አለች የሶስት ወር ነፍሰ ጡርናት አይ ቀላል ነው አይዞሽ መድኃኒዓለም ላንቺ በጎ ነገር ሊያደርግልኝ ስለፈለገ ልቅሶውን እንባውን ለግሶልሻል ካለቀስሽ የሚያደርግልሽ ነገር ስላለ አይዞሽ ተንከባለለች ጽንሱን ላስወርዶ ብዬ ነበረ በእግዚአብሔር ዘንድ ያስጠይቀኛል ይፈረው ዘመዶቼ አላወቁም ሲሰሙ ምንድነው መሆነው አረባኮ ባኮ ያለ ተጨነቀች ግድ የለም ህጅና ተንበርክከሽ ከዚህ መድኃኒዓለም እንባሽን ያፈሰሽ ልቡን መልሰው ብለሽ ንገሪው ይመልሳል አሁን ያንን አማራጭ ያለ እዚያ ላይ ነው አይደል ጓደኛዋ ጋር ነው አማራጭ ያለ መፍትሄው እሱ ስለከዳ ስለሸሸ አይደል ያሁን ችግር ይመጣ ንገሪው ግድ የለም አልኳት መጣች ተንበረከከች እዚህ እንባ ይፈሳል ለመነችው እባክህ አንድ ነገር አድርግልኝ ልቡናውን መልሰው ብለሽ ጸልይ ነው አልኳት ልቡናውን መልሰው ብላ ጸልየች በማግስቱ ደወለላት ልቡን መልሰው መድኃኒዓለም ባጭሩ ነው የምነግራችሁ ከዚያ በኋላ መጣች ያን ጊዜ ያለቀሰች ነበር የመጣች በቀደም ስትመጣ ደግሞ እየሳቀች መጣች አይ ነገር አንድ ነገር ሆኗል አልኩና እኔም ፈገግ አልኩኝ የሱ ቸርነት የመድኃኒዓለም ቸርነት ከሐዘን ወደ ደስታንም ይመልሰን ነው ሁላችንም ከልቅሶ ከእንባ ወደ ፈገግታ ምን ይመልስ ቸር አምላክ ስሙ ለዘላለም የተመሰገነ ይሁን ወለተ ገብርኤል እንዴት ነው ነገሩ ስላት አይ ያን ጊዜ ልቡን መልሰው ብዬ ተንበርክኬን ቤናፍሽ ለመንኩት ወዲው ደውሎልኝ አሁንማ ነገር ተለውጦ ደስ ይብሎኛል እንኳን ደስ ያላችሁ አለችነ ይሄ ነው ያ ጽንስም አልወረደም አያችሁ አላስወረደችም ጠንቀቃለች አንዲት ጭኩልቶን ቶሎ ነበር እንደዚህ አታድርጉ ወጣቶች አጨኩሉ ለሱ ንገሩት ያስተካክለዋል አንቸኩል ረጋንበል እንታገስ ያ ጥላ አንድ ሽብር ጥላ ተሰላ እዚህ መጣኛ መድኃኒዓለም በቀደም ጥላዋን አስገብታ ሄዳለች እና ጽንስ እንዳያስወርዱ መምከር የኛ ነው እኔማ አሁን ጽንስ እንዳታስወርጅ አደራሽ ልቡን ይመልሰዋል ያመጣዋል ባይመልሰውም እንኳን ችግር የለም እግዚአብሔር ጸጋውን ስለሰጠሽ ወላጆችሽንም ቀስ አድርጎ ማሳመን ይቻላል ነበር የተባባል እና ይህንን ነው ከነዚህ ጠብቁልኝ ጴጥሮስን ጠቦቶችን ጠብቅ ሲለው ወጣቶችን እንዳይሰነካከሉ መጀመሪያ ፈቃደ ስጋ ብዝሙት እንዳይነጥቃቸው እንዳያስታቸው መምከር ነው ምናልባት ደግሞ ቢሳሳቱ ጽንስ እንዳያስወርዱ ምከሯቸው ምከራቸው በእውነቱ እንኳን ጽንስ ማስወረድ ይቅርና ሰይጣን ያዘጋጀው መርዝ ጻናት እንዳይወለዱ ከማህፀን ላይ የሚነሰነስ የመከላከያ የሚባለው በእውነቱ ነውር ነው ይህን መምከር ያስፈልጋል ንስሐ አባት ጠብቅልኝ ጠቦቶችን ስልጅ ነው እንዴት ብትሉ ይመናል የሚገርማችሁ ነገር እኛ ሐሳባችን አጭር ዘመናችን ጠባብ ሆኖብን ነው እንጂ ብታስቡት ይገርማችኋል በልጆች የሚመጣውን ሀብትና እድል እንዴት ብዬ እንደምገልጽላችሁ እኔም በራሴ ያስጨንቀኛል ተስፋ መቁረጥ ምን ማለት ነው ትዳር መስርቶ ባልና ሚስት ተጋብቶ
የወሊ መከላከያ መቁጠሪያ ይያሉ መውሰድ ትዳርን አለማመን እኮ ነው እግዚአብሔርን መካድ እነቱን ልንገራችሁ እንዴ የወለድኩኝ እንደሆነ አሳድገውም ይያል ነው እኮ ነው አይደል አራስ ሲያሳድገው ነበር እኛን እንንጃላ ሳድገው ያልነ ሀጆ ይቀሰፍ ነው መርዝ ይነሰነስነ አራስስ ለማብላት ዳቦውን ጋግሮ ነበር የጠበቃቸው እንደ ሐዋርያት ሐዋርያት ዳቦ ጋግሮ አይደል ቆያቸው አሳጣውሶ ዳቦ አስጋግሮ እኮ ነው ቆያቸው ለህፃናት እኮ በጦርያዶስ ወንዝ ዳር ለሐዋርያት ዳቦውን አሳውን አዘጋጅቶ የጠበቀ መዳን ያለም ለህፃናት አዘጋጅቶላቸዋል እኮ አዲያኛ ቸኮልነ እንደ ይጸነሱ ይያልና አስቀድመን ተከላከልነ እግዚአብሔርን ከለከልነው አካላችን ከለከልነው የለም የሰጠኝ አካል ያንተ ፍጥረት አይቀመጥበት ማን ይቀመጥበት ከኔን አይቀመጥበት አይጉድ አረተው አረተው ግዴላችሁም እመኑኝ እነቱን ነው እግዚአብሔርን እመኑት ልጆች ገና ሲጸነሱ ሀብት አላቸው መጽሐፍ እንደሚናገረው መቁነን አላቸው እግዚአብሔር ለነሱ የሚያስቀምጠው መቁነን አለ ለተጸነሱ ህፃናት ተቀምጦላቸዋል መሬት አስቀምጦላቸዋል ስራ አስቀምጦላቸዋል ምግብ አስቀምጦላቸዋል ቤት አስቀምጦላቸዋል ስልጣን አስቀምጦላቸዋል ለተጸነሰና ስልጣኑ መንፈሳዊ እና ስጋዊ ስልጣን አለ አንደኛው ስልጣን መንፈሳዊ ነው ፓትሪያርክ የሚሆን ስልጣን አለ እናንተ ከኔና ወጣችሁ ያስቀራችሁት ልጅ አይጉዳችን አይጉዳችሁ መርስ ነስነሳችሁ እግዚአብሔር የሰጠውን ስልጣን ተቃወማችሁ ተጋፋነውኛ እግዚአብሔር ፓትሪያርክ ሊያደርገው ሊቀጳጳስ ሊያደርገው ኤጲስቆጶስ ሊያደርገው ቄስ ሊያደርገው ዲያቆን ሊያደርገው መነኩሴ ሊያደርገው መናኝ ሊያደርገው ባይታዊ ሊያደርገው የመረጠው ልጅ አራ አንተ አትጸነስም ብለው መርፌ ተወቅተው ከኔናውጣው አመከኑት ተከላከሉት አስጠይቅም ያስጠይቃል እንዴት አንቺ ፓትሪያርክ የመረጥኩት ልጅን ያስቀረሽብኝ ቢልሽ መልሳላችሁ አንቺ ሊቀጳጳስ አድርጌ የምሾመው ልጅ ያስቀረሽው አሽምከኛ ቢላችሁ መልሳለ አንዳውቀውም አላችሁ ወደ ቤተ መንግስት ነድ ንጉሰ ነገስት አድርጎ ሊሾመው የመረጠው ስልጣን ያስቀመጠለት ልጅ አለ ሚኒስትር ሊያደርጎ የመረጠው ልጅ አለ ዳኛ ሊያደርጎ የመረጠው ልጅ አለ የሀገር ጠባቂ ሊያደርገው የመረጠው ልጅ አለ ወደ ሴቶቹን መጣ ንግስታት እንደነ ቴይጣይቱ ያለች እንደነ ንግስተ ንግስታት ዘውዲቱ ምኒልክ ያለች እንደነ ንግስት ምንትዋብ ያለች ቤተክርስቲያንን የምትሰራ የምታሰራ የተራበ የምታበላ የምታጠጣ የምትነግስ ልጅ አስቀምጦ ነበር እኛ ግን አስቀድመን መከላከያ ይያልነ አይ አራስ ቸግሯል መከላከያ መሳሪያ ዞ ጦርነት እንጂ ነው ደግሞ የሴት መከላከያ ምን ሆነ መርዝ መከላከያ ስም አንዱ ነው አይደል ያው መግደል ማለት ነው እኮ ገዳይ ማለት ነው አይደል መግደል ነው መገዳደል እና ለልጆች የተቀመጠ ንብረት አለ አብታለ እንጀራው ተጋግሮ ተቀምጦላቸዋል አጭር ነገር ልንገራችሁ ሳይጋቡ ሊሳይወልዱ በየራሳቸው የነበሩ ወጣቶች ሲጋቡ አንድ ሲሆኑ የሚያገኙትን ሀብት በግልጽ ልንገራችሁ ሁለት ዶክተሮች ተጋቡ እና ወለዱ መካከለ ላይ ሌላ እንዳታስገቡ እግዚአብሔር የፈቀደው ቀን ከሆነ ዛሬ ተጋብታችሁ ዛሬ በጫጉላ ቤት ከፈቀደ ይጸነስ አልኳቸው ቤት እኮ የለንም ችግር የለም እግዚአብሔር ቤት አለው
እንዴው ሳናማላ ምን ሳንል ጎጆውን ቀውን ሳናማላ አስቀድመን ልጆቹንስ እንዴት አርገን ነው እንዴ ግድ የለም እግዚአብሔር ቃም አልቷል ነው አው እሺ ተጸነሰ ወንድ ልጅ ምንም ሳይነካ ያ የተቀደሰው አካል ንጹህ እንደሆነ እንዴት አርጎ እኮ ነው የፈጠረው አይደል ቅዱስ እኮ ነው ዛሬ ሰው አረከሰው ሌላ አደረገው ሔዋንን ከአዳም ሲፈጥራት ቅድስት አድርጎ ስንት ልጅ ወለደች ሔዋን 60 ልጅ እኮ ነው የወለደች ታውቃላችሁ መቃብያ ላይ መንታ በ 30 ሩካቤ 60 ልጅ ነው የወለዱ አዳም እና ሔዋን 60 ልጅ እና እነዚያ ሁለቱ ዶክተሮች ናቸው ሁለቱም እና ተጸነሰ ተወለደ እሚገርማችሁ ነገር ያ በፊት ቤት የላቸውም ነበር ልጁ እንደ ተወለደ ከዩኒቨርሲቲ ቤት ተሰጣቸው ጠባብ ቤት ነበረች ወዲያው እንደ ተጋቡ ጠባብ ቤት ተከራይቶ ነበር ኋላ ልጁ ሲወለድ ሰፊ ቤት ተሰጣቸው ልጅ ስለወለዱ ልጁ ቤት ተሰርቶ ጠበቀው ያልኳችሁ እኮ ለዚህ ነው አይደል ልጁ ሲወለድ እንደገና ተራርቀው ተለያየ ቦታ ነው የነበሩ እግዚአብሔር ሁለቱን አንድ አድርጎ በአንድ መስሪያ ቤት እንዲሰሩ አደረጋቸው እንዳይለያዩ አደረጋቸው ተሳላቸው መጡ ነገሩኝ የንታሰው እንዳሉን እኮ ወለድነ የነበርንባት ጠባብ ቤት ነበረች አሁን ግን ተፈቅዶልን ሰፊ ቤት አግኝተን እንደልባችን እየኖርን ነው ወነትም ልጆች ቤት ያመጣሉ ያሉት ወነት ነው አሉ አያችሁ ስለወለዱ እግዚአብሔር ቤት ሰጣቸው አዘጋጀ ስራቸው ደግሞ አንድ ላይ ተጣና ህርቦት የነበሩት ይው ስራውን አማለው ለልጁ ብሎ እኮ ነው ለህፃኑ ብሎ እኮ ነው እንጂ እነሱ ማቀድምማ ብቻቸው ይኖር ነበራት እሚገርመው ነገር ደሞዛቸው ደግሞ አደገላቸው እንጀራ ለማን ለልጁ ልጆች እኮ ስራ ይከፍታሉ ልጆች እኮ የስራ እድሎች ናቸው ቢወለዱ አሁን እኮ ሁሉም ደካማ የሆነ ልጅ አልወልድም እያለ የእግዚአብሔርን ህግ ተቃውሞ እኮ ነው እግዚአብሔር ደግሞ እንግዳ ልጆች ካልተወለዱ ልጅ ካልወለዱትማ እኔ የሚይዛለው አለና ኑሮ ውድነቱን አመጥቶ አርከፈከፈው አያችሁ አንድ ሺህ ብር ዘይዶ በዘምቢል በፌስታል ነው እንጂ ፌስታል ይሞላ ይውላችሁ እኛ ከለከልና እሱም ከለከለን እኛ መከላከያ ያያለ ወሰዳችሁ ሴቶች እሱም መከላከያ አምጥቶ ይሄው ራብ ላንቺና ለሱማ ትበቃሻለ የኑሮ ውድነት አለ እሱ ወደደውን ሰፋ አድርገን ምን ሰጠው ነው በሰፊ እጁ ይሰጠነ ነበር አሁንም ይሰጣል እየሰጠ ነው አሁንም ለሚወልዱት እየሰጣቸው ነው ልጆች የቤት እድል ናቸው ልጆች የሥራ እድል ናቸው ልጆች የደመወዝ እድል ናቸው አትከልክሏቸው በእነሱ ትጠቀማላችሁ ሀብት ታገኛላችሁ ትበላላችሁ በልጃማ አይንቶ ይበላሉ አንጉቶ ይሉ ነበር እናቶቻችን ቀድሞ በልጃማ አይንቶ ይበላሉ አንጉቶ ልጅ ሲያለቅስባት እንጎቻ ታነጉታለች ያን ጊዜ ትንሽ ቀምሶ ነው የሚተወው ያን የተረፈውን እንጎቻ ማን ይበላዋል እናቲቱ አዳምን ተባለ በልጃም አይንቱ ይበላሉ አንጉቱ አሁን እኮ ሀብት ያለ በልጅ ነው እነዚህ ሁለቱ ቅድም ያልኳችሁ ወጣቶች በዚህ ብቻ አልተወሰነም ሀብትም ሁሉም ተሰጣቸውና ደግሞ ምን መጣ መሰላችሁ የውጭ እድል መጣ በህፃኑ ምክንያት በልጁ ምክንያት አየው ገና እኮ ነው ይጨምራል ጀርመን ሀገር ለሷ መጣላት እድል ሄደች ልጇን እዛ ሄደች እንደዚህ ነው ትዳር አለኝ ባለቤቴም ወደዚህ ቢመጣ አብረን ብንኖር ትላስጠይቅ ጀርመን ችግር የለም ይምጣ ተፈቀደላት ሄደ አሁን ለሱ ለዶክተሩ የተፈቀደ በማን ምክንያት ነው በልጁ ምክንያት እኮ ነው ህፃኑን እዛ ስለሄደች
ብቻዬን ህፃን ማሳደግ ስለሚከብደኝ ትምርቱ ጋራ ባለቤቴ ይምጣልኝ ስትል ህፃኑን ስላዩት ይምጣ ብለው ፈቀዱ። አሁን ይህ ህፃን እንግዲህ ያስገኘውን እድል አያችሁት? የውጭ እድል ያስገኘ እንደገና በእናቱ ምክንያት አባቱንም ወደዚያ ወሰደ። አሁን እዚያ ሆነዋል። መተው ነበር ባለፈው መታውቋቸው ትኖራላችሁ። ህፃኑን ይዘው መተው ነበር። በጣም የሚገርም ነገር ነው። እና የልጅን ጥቅም ዛሬ አውቀዋለሁ አለች እሷ። በተለይ የልጅን ጥቅም አውቀዋለሁ። እኛ ቀድሞ ይሄ አይመስልንም ነበረ። ልጅ በጣም የሚያስጨንቅ ተስፋ የሚያስቆርጥ መስሎ ነበር የሚታየን። ልጅ ከወለዱ ሀብት የማይገኝ ቤት የማይገኝ ሁልጊዜ በኪራይ ቤት የሚኖር ልጅና እቃ ተሸክሞ ወዲያ ወዲህ ማለት ይመስለኝ ነበረ። አሁን ግን ተረዳሁት የመድኃኒዓለም ቸርነት አለችላቸዋለሁ። እና ልጆች ሲወለዱ እዘው ነው የሚመጡ። አላቸው ሀብት ከእግዚአብሔር፣ ከኛ እኮ አይደለም፣ ከእናት ከአባት አይደለም፣ ቁስ አይደለም። ራሱ እግዚአብሔር ለእያንዳንዱ ለፈጠረው ፍጥረት አስቀምጦለታል። እና ፓትርያርኮቹ፣ ጳጳሳቶቹ፣ ቀሳውስቶቹ፣ ዲያቆናቶቹ፣ ንግስታቶቹ እየመከኑ እኮ ነው። አንመክርም? አትመክሩም? እባካችሁ እንመካከር እንዴ! እነዚህ ዝም ብለው ባልሆነ ነገር ቀሩ እኮ፣ ጠፉ እኮ። በክኒን በመርፌ የመውለድ መቆጣጠሪያ በሚባል መሳሪያ እየታጨዱ እኮ ነው። ማጭድ በክኒን ማጭድ እየታጨዱ እኮ ደረቁ። የእግዚአብሔር ልጆች፣ የእግዚአብሔር አትክልቶች። ግልገሎችን ጠብቅ አይደል ያለው? እና ግልገሎችን ማለት ምን ማለት ነው? ህፃናቶችን እኔ አበላለሁ እኔ አጠጣለሁ እያለ እኮ ነው። እንደውም እኮ ግልገሎች አላለውም። ምንድን ነው ያላቸው? ግልገሎች። ኧረ ተው፣ የእግዚአብሔርን ግልገሎች አንግደልበት። የእግዚአብሔርን ግልገሎች እንጠብቅለት። እንኳን ለወላጅ ለአባትና ለእናት ለጴጥሮስ እኮ ሰጥቶታል አደራ። በመንፈሳዊው እንኳን ያለ አባት እኮ አልተዋቸውም። አዲያ እናት ስትጨክን አባት ሲጨክን እንዴት ይሆናል? ይህ ቃል ግልገሎችን ጠብቅ ያለው ቃል የት ላይ ይረፍ ነው የምትሉ? ትጠብቃላችሁ አትጠብቁም? ግልገሎቹን አትጠብቁም ትጠብቃላችሁ? ግልገሎቹ የመድኃኒዓለም ግልገሎች እነማን ናቸው? ህፃናት፣ ገና ያልተጸነሱት ግልገሎቹ ናቸው። የተጸነሱት ግልገሎቹ ናቸው። የተወለዱት ግልገሎቹ ናቸው። እናንተ የታደላችሁ የተቀደሳችሁ ናችሁ። ለዚህ ተመርጣችኋል። እንደዚህ ለኳን ጠበቅ አድርጌ የምናገር ለሴቶች ነው። አዎ ወንዱ አትውለጅም ሊል ይችላል። በአፉ ያፍ ነው። እሷ ከፈለገች ወንዱ በአፍ ተናግሮ ነው የሚቀር። ሴቲቱ ግን ምቀኛ ከሆነች፣ ተንኮለኛ ከሆነች፣ አካሏን ለእግዚአብሔር ከካደች፣ ለአንተ አይሆንም የአንተ መልክና አራያ እዚህ ላይ አይቀመጥም ብላ ከካደች እሷ ናት የምትጠየቅ። አጥንክሬዋለሁ። ስማጠነክረው ተስፋ መቁረጥ ስላለ ያን ተስፋ መቁረጥ ለማስነሳት ነው። አንሱት፣ ያንሶ ወጣቱ። እግዚአብሔር አለው፣ ሶፋው አለ፣ ወንበሩ አለ ለልጆቹ። እንኳን ሌላው ይቅርና ልጆች ወደ ትምህርት ቤት ሲሄዱ የሚበሉበት እቃ ተዘጋጅቶላቸዋል በእግዚአብሔር ዘንድ። እኛ ስለማናየው ነው እንጂ ስንዴው ተዘርቶላቸዋል፣ ገብሱ ተዘርቶላቸዋል፣ ላሞቹ ወተት ይታለባሉ። ለእነሱ እኮ ነው። ላም ራሱ እግዚአብሔር ያረባላቸዋል ለሕፃናቱ ወተት እንዳያጡ፣ የሚጠጡት ወተት፣ የሚውጡት ቅቤ፣ እንቁላሉ። ዶሮዎችን እኮ የሚያረባቸው እግዚአብሔር ለሕፃናት እኮ ነው። እንቁላል እንዲበሉ እኮ ነው፣ እንዳይርባቸው እኮ ነው። የላሞች ቅባ፣ የላሞች ወተት ለማን ነው? ለሕፃናት እኮ ነው። አዘጋጅቶ እኮ እየጠበቀ እኮ ነው። በቆላው በደጋው ያለውን ሀብት ንብረት እኮ የሚያዘጋጀው ለፍጥረቶቹ ስለሆነ ተስፋ እንዳንቆርጥ አደራችሁ። እመኑኝ፣ መድኃኒዓለምን እመኑት። ልጆች ሲወለዱ ቤት አለ፣ ንብረት አለ፣ ስራ አለ፣ ደመወዝ አለ፣ የውጭ እድል አለ። ምን ልንገራችሁ? ሞልቷል። ታዲያኛ እድሉን ዘጋ ነው። እድለ ዘጊ እኮ ነው የአሁኑ ትውልድ። እድለ ዘጊ፣ እድለ ዘጊ። አልወልድም እያለች እድሏን ዘግታ ዘግታ ማልቅስ ጥቅም የለውም። እድልሽን አትዝጊ፣ እድላችን አንዝጋ። ምከሯቸው ልጆቻችሁን። ጴጥሮስ ጠቦቶችን ጠብቅ ያለው እነዚህን ወጣቶች ነውና
እነዚህ ንጻናት ነውና እነዚህ ንጻናት እንዲያድጉ እንዲጸነሱ እንዲወለዱ ፈቃደኞች ሆነናል። ፈቃደኞች ናችሁ? ጥያቄውን ጠይቃቸው ይጠይቃቸው። ጴጥሮስ አለው አቤት ተወደኛለህ አለው አወዳለሁ። እስቲ እናንተንም ጠይቃችሁ መድኃኔዓለም ይጠይቃቸዋል ተወዱኛላችሁ? እስቲ በሉ ምንድን አላችሁ? ያን ወድም ወይ ወዳለን በሉ እንጂ ምንድን ቁርጥ ያጠግባል። ተወዱኛላችሁ ይላል መድኃኔዓለም። ተወዱኛላችሁ ይላል ግልገሎችን ጠብቁ። አዎ መጣ ወደኛ ግልገሎችን ጠብቁ ጽንሳት አሰርዱ ሀ መቆጣጣሪያ አትውሰዱ ነው ግልገሎችን ጠብቁ ያለ። አትግደሉብኝ ጠብቁልኝ ይጻናሱ የተዘራው ዘር ይብቀል ማለት ነው። አትፍረው የተዘራው ዘር እንዳለ ፈቃደ ስጋ ብቻ ነው እንዴ? ለእንደንሰሳ ለመንጠላጠል ነው እንዴ ጋብቻው? ለዚህ ቆይ አይደለም እንደ ፈቃደ ስጋ ለማርካት ቆይ አይደለም ጋብቻ ሀ እንዘራው ዘር እኮ መክኖ ሊቀር አይደለም ይበቅል ነው። ከአዳምና ከዋን ጀምሮ እስከ ምጻት ድረስ ብዙ ተባዙ ምድርን ሙሏት አይደል ያላቸው አዳምና ዋን? አዳኛን ባዛም አንሞላ ማረተው ሙሉ ይያለ ነው። ሙሉልኝ ምድሬን አለ። አይ አንሞላም እንዴ? ኧረ አንተ ዝም ብለህ ነው መካከል በእግዚአብሔር ጋር ጭቅጭቅ እንዳይፈጠር ሙሉልኝ ይያለ ነው እንሙላለት። እኔ ሞላለሁ እናንተ ውለዱ ምድርን ሙሏት እኔ ደግሞ ለእናንተ እሞላለሁ አለ። አሁን እዚህ ላይ የእግዚአብሔር ዝናሙም እየዘነመ ነው እየሞላ ነው እኛ ግን ያጎደልነ ነው። እና ስለዚህ ተወዱኛላችሁ ነው የሚለና አሁን ተወዱኛላችሁ ይላል። ወንዶች ተወዱታላችሁ? ከወደዳችሁኝ ግልገሎችን ጠብቁ ይላል። ግልገሉን ታውቁታላችሁ? አንተ ግልገልክን ታውቀዋለህ? ስንት ገልገል አንቀግልሃል? አልወልድም እያልክ ያ እኮ ግልገል እኮ ነው። ስንት ገልገል ገልሃል? ንስሐ ግባ፣ ንስሐ እንግባ። እሱ የፈቀደው ዘር ይጸነስ፣ እሱ ያልፈቀደው ደግሞ አይሆንም እኮ ታውቁት የለም። የአንድ ቀን ዘር ብቻ እኮ ነው የሚበቅል። አሁን እኮ ሰኔ ላይ የተዘራ ነው በቁላል። የአንድ ቀን ዘር ብቻ እኮ ነው የሚበቅል ሁልጊዜ። እኛ ግን አላውቀው ብለን ዝም ብለን ሁልጊዜ የሚበቅል እየመሰለን እየነቀልን ስንጥል ዛሬም ስንነቅል ነገም ስንነቅል እንዲህ የአንድ ቀን ዘር እኮ ነው የሚበቅል ሁልጊዜ። አይፈራቻ አይፈሪ ትውልድ የቴዎድሮስ ልጅ ነኝ እያለ ደግሞ ያባክራል። ገና ወልጃ ማሳደግ አልችልም እያለ የሚንቀጠቀጥ ብርዳም ወባ እንደያዘው የሚንቀጠቀጥ ትውልድ፣ ለመውለድ የሚጨነቅ ተጠራጣሪ ትውልድ፣ መርዝ ነስናሽ ትውልድ። የጣይቱ ልጅ ነኝ እያለች ደግሞ ታኮበኩባለች፣ እየነቀለች እየጣለች። ይህ ዘር ነቃይ ቡቃያ ነቃይ ትውልድ ህልብ ነው የምናገር እንግዲህ እግዚአብሔር መድኃኔዓለም በልባችን አድሮ ስራው እንዲሰራ ምቀኝነት አያስፈልግም። የጣይቱ ልጅ አይደላችሁ እናንተ? የጣይቱ ልጆች አይደላችሁ? አዲያ እንዴት ነው ሀያት ከልጅ ጋር ጦርነት? የኢትዮጵያ የእርስ በርስ ጦርነት እኮ አሁን አይደለም የተጀመረ። የእርስ በርስ ጦርነት እኮ ቀደም ብሎ ነው የተጀመረ። ምን ተብሎ? ልጅ ያልጅ ጋር መከላከያ አይደለ? መከላከያ እየሰደድሽ እዚህ እኮ ነው የተጀመረ። እዚህ ውስጥ አማይፀን ውስጥ እኮ ነው ጦርነቱ ያለ እንጂ እናንተ አሁን የምታየው የዚህን የሬዲዮን የክላሽን የመትረጅስ ነው አይደል? አረሃ ውስጥ ያለው ጦርነት ነው ሀገሪቱን ያወቃት። የዚህ ኃጢአት ነው ችግር ያመጣ የውስጡ ጦርነት ነው። አልጸንስም፣ አልወልድም፣ አላሳድግም በማለት ከእግዚአብሔር ጋር የጀመርነው ጦርነት ነው ከባዱ። ይህንን የውጡን ጦርነት ያመጣው የውስጡ ጦርነት ነው። ስለዚህ ይህ ብረድ ነው። አሁን እኮ የውስጡ ጦርነት ይቁም። ጎበዝ ከሆኑ ጠንካራ ከሆኑ እንደ እያቄምና እንዳና ቁጭ እያቄምና እና ለመውለድ ብቻ ነው ሩካቢያቸው። ብሔረ ብፁዓን ያሉ ቅዱሳን ሶስት ቀን ብቻ ሩካቢ ያላቸው ሶስት ቀን ብቻ። አንድ ሺህ ዘመን ነው የሚኖሩ። ከሺሁ ዘመን ስንት ቀን ነው የሚገናኙ? ሶስት ቀን ብቻ። ፍትወት ጠፍቶላቸው። ጎበዝ ከሆኑ እንደዚህ ማድረግ ነው አይደል? ጎበዝ ከሆኑ እንደዚህ መጠበቅ ነው።
ያለዚያ ግን እህ ሩካቢዮን ወዳለው ጽንሳል ወድም ያ ይወደድም ስለዚህ በጎችን ጠብቅ ምመናንን ጠቦቶችን ጠብቅ ወጣቶችን ግልገሎችን ጠብቅ ህፃናትን ነውና ለኛም ተሰጥቶናል ንስሐ አባቶች እንምከር መምረንሳዎች እንምከር ምመናንን ለንስሐ እንዲበቁ እንምከራቸው ወጣቶቹን ከፍቶት ከፈቃደ ስጋ ከዝሙት ከምኞት ከማንኛውም ነገር እንጠብቁ እንምከራቸው እንጠብቃቸው ህፃናትን እንምከራቸው እንዲማሩ መናፍቃን እንዳይነጥቋቸው ጠባቂዎችንና አሁን መናፍቃን እየነጠቁ በሚወስዷቸው ሁሉ እንጠየቃለን መጠበቃለብን እኛም መጠበቃለብን ምመናንም መጠበቃለባቸው ወላጆችም ይበቃናል ወስብሐት ለእግዚአብሔር በጎችን ጠብቅ ተወደኛለህ ወዳለው በጎችን ጠብቅ ወዳለው ጠቦቶችን ጠብቅ ወዳለው ግሎጅ ጠብቅ እኛንና ይጠብቀና አምላከ ጴጥሮስ ወጣቶቹን ጠብቅ ሊውላል ወጣቶችን ከፈተና ይጠብቃቸው ጸሎቱን ይጠብቃቸው ህፃናትን ይጠብቃቸው ወላጆችን ይጠብቃቸው ወስብሐት ለእግዚአብሔር በእያለንበት በርከክ ብለን ሰላም ለኪን እንድገም ሰላም ለኪን ዘንሰግነው ለኪ ማርያም ምን አናስተውቀው ማሩ ነው ተማጽን ነው ጀንታና ሙጭ ይያቂ ማሙጭ ማሐበረን ምን ማርዘለው ደግዝ ነው አለም ነው አምላኬ ወዳነት መሪር ማማላሙት ነው ይህ ሲያሰው ዝንቁልስ መገብሮ ምዳይ ላይ ያደርዱስ መሳሃብን ይለታል ኢብራሂም ለመምረጥ ነው ዘሩን አልባምስ ነው ኢለውም ለተናስ ገብን በረከቱ ነው ፈንመረ ነው ነው ከዛለች ሰላም ለኪን ወል ሰላም ለኪን ዘንሰግን ወይ ማርያም ነው ወይ ማርያም ነው ይዚህ ዘዘ ዘሩን ጉዝ ነው ገብረ ይዳለው ያደርዱስ መሳሃብን ይለታል አስገቡን በረከቱ ለሮን ሁሉ ሙሉ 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 ሰላም ለኪን ወሰላም ለኪን ዘንሰኝ ወይ ማርያም ማይወራ ነው ይሁን ድንጋሪ ዘለተ ነው ማርያም ነው ነው ገብኝ ለተውለት ለሊቨር ወ ገብርኤል ነው ማርያም ነው ዘለው ነው ዘይሩን ላው ነው አብርሃም ነው ዘርስ ከላ ነው ዝግት ማርያም ዝግት ነው ተማም ዘለው ማዘን ሆን ዘንት ይዘለ ወጀራት ነው ማለት ያዘን አይኑ ዘተገረ ፈስም ከመዘን ሆን ዘተግሮ ተንግፍ መዳን ያለም ከነ ደመ ኢየሱስ ክርስቶስ ሰግድ ለታምርኪ ባብራ ከስከውን ህዝብ ከመሰገደ ለወልድ ዮሐንስ ወከርስ ቀና ቀና በሉ በክብር ያስነሳን ለአብርሃም ለይስሐቅ ለያዕቆብ የተለመነ አምላካችን ለወላችን ይለመነን በረድኤቱ ይጎብኘን ፈተናውን ያርቅልን መዳን ያለም ክርስቶስ ፈቃዱ ሆኖ ከሩቁም ከቅርብም ሰፍስቦ አምጥቷችኋልና ምመናን ደስ ይላችሁ ይገባል። እዚህ በመምጣታችን ብዙ ነገር እናገኛለን። የታመመው ይቀናልናል፣ የጎደለው ይመላልናል፣ ለንስሐ እንበቃለን። ቅድም እንደተነገረው ምናልባት ስህተት ፈጽመን ከሆነ ንስሐ እንገባለን፣ ይቅር ይለናል። ይቅር እንድንባል ይህ እኮ ቀላል አይደለም። ይቅርታን ማግኘት ቀላል አይደለም። ወደፊት ላለው ደግሞ የእግዚአብሔርን ቸርነት እያሰብነ አንተ ያልከው ይሁን ይያልነ ተስፋ ሳንቆርጥ አንተ ለወደድከው ነገር የመረጥከው ይሁን ብለን ደሞ እንጠነቀቃለን። ይሄን ማግኘት ቀላል አይደለምና በመምጣታችን ደስ ይለን ይገባል። እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ። ጻናትንም አምጧቸው። ማምላክ ወላዲተ አምላክ ድንግል ማርያም ወላዲተ አምላክ ለአብርሃም ለይስሐቅ ለያዕቆብ ለሌሎችም ነቢያት አባቶቻችን ሁሉ የድነት ምክንያት ጻናትና በሷ አማካኝነት መድኃኔዓለም ችግሩን ይፍታልን። የሀገራችን ችግር ይፍታልን። የጠመመውን ያጥናልን፣ የጎደለውን ይምላልን፣ ህፃናትን ያሳድግልን፣ ወጣቶችን ለቁም ነገር ያብቃቸው፣ አረጋውያንን ባልቴቶችን እድሜ ጤና ሰጥቶ ያቆያቸው፣ የታመሙትን ይፈውሳቸው፣ የታመሙትንም ይፈውሳቸው። በሩቅም በቅርብም ሆነው በጸሎተ ማርያም አስቡና አትርሱን እያሉ የሚማጸኑትን ወገኖቻችን በእያሉበት መድኃኔዓለም በቸርነቱ ይጎብኛቸው፣ ፈተናውን ያርቅላቸው። ታምር ነበረ። አንድ ታምር እንደው ልንገራችሁ ነው ለሳምንት ይሁን እንግዲያስ። በቅርብ ቀን እዚህ እናቲቱ አለች። የሱስ ታምር ነው። በየቀኑ ነው የሚደረገው፣ እዚህ ቦታም ይደረገው ነው የምነግራችሁ። እናቲቱ እዚህ ኮሚቴ ናት። እንደውም እዚህ ይሄ ለማሰራት አለች። አንዷ ገነት ናት እና ልጇ ውጭ ሀገር አለች እና በመኪና ስትነዳ ከማይሆንበት ቦታ ክላስ ታደርጋለች። እዚያ በአሜሪካ ደግሞ በጣም ህጉ ጥብቅ ነው። እዚህ ወዲያው ተደውሎ እንድትቀርቢ
ተባለች ወይም በዘመናዊ ተሳፈላት ፈርታ ጻን ስለሆነች መዳል ቻለች ያ ደሞ ቁጣት 50 ብር ቁጣት ተወስኖባት ፈርታ አልቀረበች መጨረሻ ላይ ግን ፈልገው የመጨረሻ ማስጠንቀቂያ እንድትመጪ ብሎ በፍርድ ቤት ተላከላት ይባላ ጨነቃት እዚህ ለእናቷ ስደውልና እዚቱም ተጨነቀች እሷም ተጨናነቁልም እዚህ መጣ እናቲቱ ጸሎተ ማርያም ሰላም ልጅ አሁን ይደግምና ሰላም ልጅ የዚችን ውጤት ነው መነግራችሁ ምመናን ቀላል እንደ ቀላል እንዳታዩት ለሰላም ልጅ ይደግምላት ባቻለች እናቲቱ መጣ እሷም ልጅቱ በስልክ እዚህ ሰላም ልጅ ተደገመ እሷም አለ አብራ ያያለች ጨነቅ እንዴት ላድርጋለች አይ ደንግጨ ነው ሳላላውቁ ነው ብለሽ እውነቱን ተናገሪ ሐሰታት ተናገሪ አናት በስልክ ተጠርታ ፍርድ ቤት ቀረበች ሄዳ ተቀመጠች ወረፋ ያዘች ስሟ ተጠራ ስትቀርብ አይ አንቺማ ያንቺ ነገርማ ከጠበቃሽ ጋራ በስልክ ተነጋግረን ጨርሰናል አሏት አይገርማችሁ ማን ጋር ከጠበቃሽ ጋራ በስልክ ተዋውለን ስለጨረስነ ነፃነች ተነሽ ይጃሏት እንግዲህ ቁጣቱንም ሳትከፍል ምንም ሳታደርግ አላ ወነት አልመስላት አለ ስትወጣ ፖሊሱ ነበር ላይ እንዲተባልኩት ነው አይ እነሱ ካሉ ምንም ችግር የለም አሁን መጻዋታች ጠበቃው ማን ይመስላችኋል መዳን ያለም ነው እዚህ ጸሎት ማርያም ተደግሞላት እዚያ ሆና በጆሮዋ ሰምታ እንግዲህ በፍጥነት እኮ ነው ፍርድ ቤት ላይ ቆማ እኮ ነው ወዲያ ወዲህ በማይባልበት ቦታ እኮ ነው ጠበቃ የሚገርመው ነገር አባባላቸው እኮ ነው ከጠበቃሽ ጋራ በስልክ ተነጋግረን ጨርሰናል አያች ዳኞች እኮ ናቸው ፍርድ ቤት ዳኞች የአሜሪካ ዳኞች ይህን ያደርጋል ጸሎቱ መዳን ያለም ይህን ያደርጋልና ተስፋ አትቁረጡ አንቁረጥ ምናም የከበደ ነገር ሁሉ ቢመጣ መታችሁ ንገሩት ለማለት ነው ይሄንን እናቲቱ አለች ወዚህ ቁማለች እናቲቱ ፊት ነው የምነግራችሁ ችግር ካለ መታችሁ አልቅሱ ንባችሁን አፍሱ ይህም እንደግመው ሁድሁድ የሚደገመው ሶስት ጊዜ ጸሎተ ማርያም ትልቅ ስራ አለው ከዚህ አዶም ስራ ይሰራል አሜሪካ ተሻግሮ ስራ ሰርቷል እንኳን እዚህ ቅርቡ እና ተስፋ እንዳንቆርጥ መድኃኒዓለም አሁንም በእያለንበት ይጠብቀን እህቶቻችን ወንድሞቻችን ይጠብቃቸው የዛሬ ወር በሰላም ደርሰን የዛሬ ሳምንት በሰላም ደርሰን ለማክበር ያብቃን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ይሁን የዕለት ምግባችን ጠን ዛሬ በደላችን ይቅር በለን እኛ የበደሉን ይቅር እንድንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያቸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልና ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኮኑ ፍትዋን ሆኑ ንጹሐን የረሴን ስክም ለዋን መንግስት ምያት ንጹሐን ማጢአት እግዚኦ መሐረነ ክርስቶስን ሁለትረውን ጊዜ መሐረነ ክርስቶስ ይሆናል ክርስቶስ ይሆናል ጊዜ መሐረነ ክርስቶስ ወበእንተ እግዝእትነ ማርያም መሐረነ ክርስቶስ ለማትራ ሁለት ወንድ ዝኖር እግዚአብሔር ይባርክ በየቤታችሁ ሰላም ይቆያችሁ ሾው ሳይወጋችሁ እንቅፋት ሳይመታችሁ በሰላም ያድርሳችሁ